ሰላም ጤና ይስጥልኝ በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች የሮሃ ዜና ተጀምሯል በዛሬ የዜና እወጃችን በሞጣ ከተማ እየተደረገ ስላለው ትጥቅ ማስፈታት ህውሀት የጦር ጉሰማ እያደረገ ነው ሲል የአማራ ክልል መንግስት ስላደረገው ንግግርና ሌሎች መረጃዎችን ይዘናል ከዜናዎቹ ጋር ረዴት ደበሌ አብሬያችቆያለው አሸባሪው አልሸባብ በድንበር አካባቢ የቀበረው የጦር መሳሪያ በቁጥጥር ስር መዋሉ ተገለጸ ግንቦት ሁለት ሁለት ሺ የሶማሌ ክልል ልዩ ኃይል ና የመረጃ ደህንነት አካላት ባደረጉት የጋራ ዘመቻ አሸባሪው አልሸባብ በድንበር አካባቢ የቀበረው በርካታ ጦር መሳሪያ በቁጥጥር ስር መዋሉ ተገለጸ በሶማሌ ክልል አፍዴር ዞን ከሶማሊያ ድንበር አካባቢዎች የተሰማሩ የሶማሌ ክልል ልዩ ኃይል ሰራዊት ና የመረጃ አካላት አሸባሪው አልሸባብ በድንበር ላይ ያከማቹት በርካታ ጦር መሳሪያዎች በባራይ ወረዳ በደ የደዊ ቀበሌ ከስምንት ተጠርጣሪዎች ጋር በቁጥጥር ስር መዋላቸው ተገልጿል አያይዞም በሶማሌ ክልል ልዩ ሁለተኛ ሪጅመንት ና የመረጃና ደህንነት አካላት ባደረጉት የጋራ ዘመቻ 50 ኤኬ 47 ሰባት ወይም ክላሽኮቭ አስር አርፒጂ መሳሪያዎች ና ከሀምሳ ሽጉጦች ና በርካታ ጥይቶችን ያካተተ ህገወጥ መሳሪያ በቁጥጥር ስር መዋሉ ተገልጿል ከዚህ በተጨማሪም የልዩ ኃይል አመራሩ አሸባሪው አልሸባብ በሁለቱ ሀገራት ድንበር ላይ የደበቁት ጦር መሳሪያዎች የሽብር ጥቃቶች ለመፈፀም እየተዘጋጁ እንደነበር ገልጸው ዓላማ ያደረጉት አካባቢዎች ምርመራ እየተደረገ መሆኑን ማረጋገጣቸውን ከክልሉ ኮሚኒኬሽን ያገኘ ነው መረጃ አመላክቷል በተመድ የሚመራው የሱዳን የፖለቲካ ፓርቲዎች ሁለተኛ ዙር ድርድር ሳይሳካ ቀረ ባሳለፍነው የጥቅምት ወር በሱዳን የተካሄደውን ወታደራዊ መፈንቅለ መንግስት ተከትሎ የተፈጠረውን የፖለቲካ ቀውስ ለመፍታት ባለመው ድርድር ላይ እንደማይሳተፉ በርካታ የአገሪቱ ፓርቲዎች እየገለጹ ይገኛል የተባበሩት መንግስታት ድርጅት የአፍሪካ ህብረት ና የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ምረት በአገሪቱ ያሉትን ወታደራዊ ኃይል የዲሞክራሲ ተሟጓቾችና የተቃዋሚ ፓርቲዎችን ለማደራደር ጥረት እያደረጉ ነው በድርድሩ አንገኝ ካሉ ካሉት መካከል የሱዳን ባለሙያዎች ማህበር የሱዳን ኮሚኒስት ፓርቲ እና የሱዳን ኮንግረስ ፓርቲ ይገኙበታል አንዳንድ የፖለቲካ ፓርቲዎች ውይይቱን ወታደራዊ መፈንቅለ መንግስቱን ህጋዊ ለማድረግ የተደረገ ሙከራ ነው ሲሉ ሌሎች ደግሞ በይፋ አልተጋበዝንም ሲሉ ቅሬታቸውን አቅርበዋል አሜሪካ ሁሉም የአገሪቱ ሲቪል ና ወታደራዊ አካላት በተባበሩት መንግስታት የሚመራውን ድርድር በመደገፍና ና ይህንንም ሂደት በመጠቀም ዲሞክራሲያዊ ስርአትንና ብሔራዊ መረጋጋትን እንዲያመጡ አሳስባለች አሜሪካ በሱዳን ዲሞክራሲያዊ ሽግግር ለማምጣት ማጥፋትና የሲቪል አመራሩን ነበረበት ለመመለስ እየተደረገ ላለው ጥምር ጥረት ጠንካራ እንደምታደርግ አስታውቃለች ይህ በእንዲህ እንዳለ ከመቶ የሚበልጡ የፖለቲካ ፓርቲዎች የሲቪክ ማህበራት የወጣቶችና የሴቶች ቡድኖች የሱዳንን ሉዓላዊነት እንዲከበር የሚጠይቅ ሰነድ ትላንት ሰኙ ፈርመዋል በዋናነት የወታደራዊ ኃይሉ ደጋፊ የሆኑት እነዚህ ቡድኖች በሀገሪቱ የውስጥ ጉዳይ ላይ የውጭ ጣልቃ ገብነት እንደማይቀበሉና አዲስ ጠቅላይ ሚኒስቴር እንዲሾሙ ጠይቀዋል ሱዳን ለሶስት አስር አመታት በስልጣን ላይ የቆዩትን ኦማር ሀሰን አልበሽርን በህዝባዊ አመፅ ካስወገደች በኋላም ይመጣልኛል ያለችው ሰላም ሳይመጣ ቀርቷል ይልቁንም ከፍተኛ የዋጋ ንረት ህዝባዊ ተቃውሞ ተደጋጋሚ መፈንቅለ መንግስት የድንበር ግጭትና የጎሳ ጸቦች እየናጧት ያሉ ሀገር ለመሆን በቅታለች በአማራ ክልል በምስራቅ ጎጃም ሞጣ አካባቢ ትጥቅ ለማስፈታት ሙከራ እየተደረገ መሆኑ ተጠቆመ በአማራ ክልል በምስራቅ ጎጃም ዞን በሚገኘው ሞጣ አካባቢ መንግስት በአስገዳጅነት የጦር መሳሪያ ለማስፈታት እየሞከረ ነው ሲል ባልደራስ ለእውነተኛ ዲሞክራሲ ፓርቲ አስታውቋል ፓርቲው ትጥቅ የማስፈታት እንቅስቃሴው ለጊዜ ወታደራዊ ስልጠና ባልሰለጠነው የአገሬው ህዝብ ላይ ያነጣጠረ ነው ያለ ሲሆን ይህም ዛሬ ማክሰኞ ግንቦት ሁለት ቀን ሁለት ሺ አስራ በማለዳ መጀመሩን አንስቷል በተጨማሪም በአካባቢው ያሉ ፋኖዎች ሰዎችንም ጭምር ትጥቅ ለማስፈታት ፌዴራል መንግስቱ ፍላጎት እንዳለው ና በከተማው ታጣቂ ሀይል የማስገባት ፍላጎት እያሳየ መሆኑን ምንጮቼ ነግረውኛል ሲል ባልደራስ ገልጿል ባልደራስ ለምን አላማ እንደሆነ እንደማይታወቅ ገልጾ ሰሞኑን በአምስት አይሱዙ ቅጥቅጥ አውቶቢስ መኪና ተሳፍረው ወደ አካባቢው ታጣቂዎች መግባታቸውን በገጹ ላይ አስፍሯል በኢትዮጵያ የምግብ ሸቀጦች ዋጋ በከፍተኛ ሁኔታ እየጨመረ መሆኑን የኢትዮጵያ ማክሮ ኢኮኖሚ ምክር ቤት አስታወቀ በኢትዮጵያ በምግብ ነክ ሸቀጦች ላይ ከፍተኛ የዋጋ ግሽበት እየተመዘገበ መሆኑን የአገሪቱ ብሔራዊ የማይክሮ ኢኮኖሚ ምክር ቤት ገልጿል ምክር ቤቱ የ ወራት የምጣኔ ሀብት አፈጻጸምን ገምግሞ በዛሬ ዕለት መግለጫ ያወጣ ሲሆን በኢትዮጵያ ምግብ ነክ ሸቀጦች ላይ ከፍተኛ የዋጋ ግሽበት እየተመዘገበ መሆኑን የአገሪቱ ብሔራዊ የማይክሮ ኢኮኖሚ ምክር ቤት ገልጿል ምክር ቤቱ የ ወራት የምጣኔ ሀብት አፈጻጸምን ገምግሞ በዛሬው ዕለት መግለጫ ያወጣ ሲሆን በመግለጫውም እንዳመለከተው የኢትዮጵያን ምጣኔ ሀብት ከፍተኛ ፈተና እየገጣሙ ያለው ከዋጋ ግሽበት አንጻር መሆኑን ጠቁሟል በዚህም የዋጋ ግሽበቱ በዋናነት በምግብ ነክ ሸቀጦች ላይ በከፍተኛ ሁኔታ መመዝገቡን ጠቅሶ ይህም ካለፈው አመት የሚያዚያ ወር ጋር ይህም ካለፈው አመት የሚያዚያ ወር ጋር ሲነጻጸር የዋጋ ግሽበቱ 36 ነጥብ በመቶ መመዝገቡን አስፍሯል ምክር ቤቱ ጨምሮም ባለፉት ሶስት አመታት ባለፉት ሶስት አመታት የዋጋ ግሽበቱን ወደ ነጠላ አህዝ ለማውረድ በርካታ እርምጃዎች መወሰዳቸውን ጠቅሶ ነገር ግን በአገር ውስጥና በአለም አቀፍ ሁኔታዎች ምክንያት የሚፈለገው ውጤት አልመጣም ብሏል ለዚህም የኮቪድ-19 ወረርሽኝ ያጥሪ እቃዎች ዋጋ መናር በአገር ውስጥ ያጋጠሙ ግጭቶች እና የሩሲያ ና የዩክሬን ጦርነት የፈጠረው አለም አቀፍ የዋጋ ንረት በኢትዮጵያ ውስጥ ያለው የዋጋ ግሽበት እንዲያሻቅብ ምክንያት መሆኑን አመልክቷል መንግስት የዋጋ ግሽበቱን ለመቆጣጠር የተለያዩ እርምጃዎች እየተወሰዱ እንደሆነ የጠቀሰው መግለጫው ከእነዚህም ውስጥ የመንግስት ወጪን ከአገር ውስጥ ገቢ መሸፈን የግብር ስርዓቱን ማዘመን ና የተለያዩ ግብርን የተመለከቱ ማሻሻያዎች ማድረግ በቀጣይ ተግባራዊ ይሆናሉ ብሏል ምግብ ነክ የሆኑና መሰረታዊነታቸው የታመነባቸው የፍጆታ እቃዎች በፍራንኮ ቫሉታ አሰራር ወደ አገር ውስጥ እንዲገቡ መፍቀዱን እንዲሁም የመድኃኒት ነዳጅ ማዳበሪያ ዘይትና ሌሎችን መሰረታዊ ሸቀጦች ግዢ አቅርቦት እንዲቀላጠፍ የማስተካከያ እርምጃ እንደሚወሰድ ተገልጿል ነዳጅን በተመለከተ ደግሞ ሁሉን አካታች ከሆነ የመንግስት የነዳጅ ድጎማ ቀስ በቀስ በመውጣት መግለጫው የአገሪቱ ምጣኔ ሀብት በተፈጥሯዊ ና በሰው ሰራሽ አደጋዎች በተፈጠሩ ጫናዎች በእጅጉ መፈተኑን ገልጾ በሰሜኑ የአገሪቱ ክፍል እየተካሄደ ያለው ጦርነትና ድርቅን በዋናነት አንስቷል ቢሆንም ግን በመጀመሪያዎቹ ሁለት ሩብ አመታት ላይ መዘገበው እድገትን መሰረት በማድረግ የአመቱ ጠቅላላ የአገር ውስጥ ምርት በአማካኝ በ6.6 በመቶ ያድጋል ተብሎ ይጠበቃል ተብሏል ጨምሮም በአገሪቱ የብድርና ቁጠባ መጠን ላይ ጭማሪ መታየቱን በመጥቀስ የባንኮች አጠቃላይ የቁጠባ መጠን ካለፈው አመት ተመሳሳይ ወቅት ጋር ሲነጻጸር በ25 በመቶ ከፍ ብሎ ወደ 1.6 ትሪሊዮን ብር መድረሱ ተገልጿል ጨምሮም በአገሪቱ የብድርና ቁጠባ መጠን ላይ ጭማሪ መታየቱን በመጥቀስ የባንኮች አጠቃላይ የቁጠባ መጠን ካለፈው አመት ተመሳሳይ ወቅት ጋር ሲነጻጸር በ 25 በመቶ ከፍ ብሎ ወደ 1.6 ትሪሊዮን ብር መድረሱ ተገልጿል። የአማራ ክልል መንግስት ህውሀት ከፍተኛ የሆነ የጦርነት ጉሰማ እያደረገ መሆኑን አስታወቀ በአማራ ክልል በህልውና ዘመቻው ለተሳተፈው የጸጥታ መዋቅር አካላት የእውቅናና የምስጋና መርሃ ግብር መካሄዱን ክልሉ አስታውቋል የአማራ ብሔራዊ ክልላዊ መንግስት በህግ ማስከበርና በህልውና ዘመቻው የተከፈለ መስዋዕትነት ለኢትዮጵያ ና አንድነት በሚል መሪ መልእክት በህልውና ዘመቻው ተሳትፎ ላደረገው የጸጥታ መዋቅር የእውቅናና የምስጋና መርሃ ግብር አካሂዷል በእውቅናና የምስጋና መርሃ ግብሩ ላይ ለህዝብ ሰላምና አንድነት ሲሉ ክቡር መስዋዕትነት የከፈሉ ወገኖችም ይዘከራሉ ተብሏል በጀግንነት አፋልመው ህዝባቸውን ከወረራና የከፋ መከራ የታደጉ ጀግኖችም ለትውልዱ በሰሩት አኩሪ ገድል እንደሚዘከሩም የክልሉ መንግስት ኮሚኒኬሽን ቢሮ አስታውቋል በመድረኩ ላይ ንግግር ያደረጉት የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኩላ አይፎክሩ ባስተላለፉት መልእክት ህውሀት አሁንም የጦርነት ኩስማ እያደረገ መሆኑን አንስተው ትንኮሳ የሚፈጥር ከሆነ ግን የማያዳግም እርምጃን ይወሰድበታል ብለዋል በዝግጅቱ ላይ ምክትል ጠቅላይ ሚኒስቴርእና የውጭ ጉዳይ ሚኒስቴር የሆኑት አቶ ደመቀ መኮንን የሰላም ሚኒስቴሩ አቶ ብናል ፋንዶ አለም የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለን ጨምሮ ሌሎች ከፍተኛ የመንግስት ባለስልጣናት ተገኝተዋል በህልውና ዘመቻው ለተሳተፉት በሙሉ እውቅናና ምስጋና መስጠት እንደማይቻል በመድረኩ የተነሳ ሲሆን ይህ ማለት ሽልማት አይገባቸውም ማለት አይደለምም ተብሏል በዚህ የሽልማትና የእውቅና መረሃ ግብር የተለያዩ ሽልማቶችና የማዕረግ እድገት ተሰቷል በመድረኩም የአማራ ፖሊስ ኮሚሽን ወደ አማራ ፖሊስ መቀየሩን አርማውን መለወጡ ተገልጿል ውድ የሮሃ ቲቪ ተከታታዮች የዛሬው የሮሃ ዜና የተከታተላችሁትን ይመስል ነበር በያላችሁበት መልካም ጊዜ ሆንላችሁ ሰላም